ዘግናኙ የሱዳን እልቂትም የግብጽ ጦር ተከቧል ጦርነቱን ኢትዮጵያና ኤርትራ ገቡበትም ይቺ የኛዋ ሱዳን በቅርቡ ጦርነቱ ውስጥ መግባታችንን አይታ 50 ኪሎ ሜትር ግዛት የወሰደችው ሱዳን ደቡብ የምትባል የመከረኞች መሰብሰቢያ የሆነች ትንሽ ሀገር የወለደችው የግብጽ ሎሌ የሆኑ መሪዎች የያዟት ይቺ የኛዋ ሱዳን እጅግ አስፈሪ በሆነ ጦርነት ውስጥ ከተዘፈቀች ዛሬ ሶስተኛ ቀኗ ነው። በካርቱም ዙሪያ በሐምዳን ዳጋሎ ወይንም ሄሜቲ በሚመራው ፈጥኖ ድራሽ ኃይልና በመንግስታዊው የመከላከያ ኃይል የተቀሰቀሰው ጦርነት አስከፊ በሆነ ሁኔታ ቀጥሎ ካርቱምን እያነደዳት ይገኛል። ፈጥኖ ድራሹ የሄሜቲ ጦር የሱዳንን ወደቦች ጨምሮ በርካታ ስፍራዎችን ተቆጣጥሯል። በሱዳን መንግስት የሚመራው መከላከያ ኃይልም ያለ የሌለ ኃይሉን ይዞ እየተፋለመ ነው። ወደቦች ተዘግተዋል። ቴሌቪዥኖች ስርጭታቸውን አቁመዋል። አየር መንገዶች ከነ አውሮፕላኖቻቸው ጋይተዋል። ህንፃዎች በጀት ጭምር እየተደበደቡ የሱዳን ዋና ከተማ ካርቱም እልቂት እየተፈጸመባት ነው። ሶስተኛ ቀኑን የያዘው ጦርነቱ የውጭ ኃይሎች በቀጥታ እየገቡበት ነው ተብሏል። ከዚህ በኋላ ይህ ጦርነት በቀላሉ እንደማይቆምና የሱዳን ህልውናም ከፍተኛ አደጋ ላይ እንደወደቀ ዓለም እየተቀባበለው ይገኛል። ኢትዮጵያና ግብጽ በዚህ ጦርነት የመጀመሪያ ተሰላፊዎች ሆነዋል እየተባለ ነው። ኢትዮጵያ በጀነራል ሐምዳን ዳጋሎ የሚመራውን ኃይል ደግፋለች የተባለ ሲሆን፣ ግብጽ ደግሞ የሱዳንን መከላከያ ደግፋ ኮማንዶቿን ሳይቀር ማስገባቷን የሱዳን ሚዲያዎች ዘግበዋል። ከኢትዮጵያ ጋር ኤርትራ፣ ሩሲያና ቻይናም እንደተሰለፉ እየተነገረ ነው። እንግዲህ እነ ግብጽና አሜሪካ ደግሞ የሱዳንን መከላከያ መደገፋቸውን ይቀጥላሉ ተብሎ ይጠበቃል። የሱዳን ዋና ጦር የፈጥኖ ድራሹን ኃይል መቋቋም እንደተሳነው ነው መረጃዎች አሁንም እየወጡ ያሉትም። በጀነራል ሐምዳን ዳጋሎ የሚመራው ፈጥኖ ድራሽ የሚባለው የሱዳን ፓራሚሊተሪ የአገሪቱን ዜጎች ከውስጥ ጥቃት እንዲከላከል በሚል እስከ አፍንጫው የታጠቀ የመደበኛ የሱዳን ኃይል ነበረም። ከመጀመሪያው አንስቶ ሁለቱ ኃይሎች ጊዜው ይረዝም ይሆናል እንጂ ወደ ጦርነቱ መግባታቸው አይቀርም ሲባል ነው የነበረውም። ቀውሱ ወደ መላው ሱዳን እየሰፋ ይገኛል። የአገሪቱን ኢኮኖሚ ሳይቀር ከባንኮች ጀምሮ ሁሉንም የኢኮኖሚ አቅሞች በደህንነትና በጦር ሰፈሮች የተቆጣጠረው መከላከያውን የሚመራው አልቡርሃን በጀት ሳይቀር ካርቱምን እየደበደበ ይገኛል። ውጊያውን እየመሩት ያሉት የፈጥኖ ደራሹ መሪ ጀነራል መሐመድ ሐምዳን ዳጋሎና መከላከያውን የያዙት አልቡርሃን ናቸው። ብዙዎች እንደሚሉት ከሆነ ውጊያው የዲሞክራሲ ሳይሆን የስልጣን ነው። ስለዚህ አንዱ ካላሸነፈ በስተቀር አይቆምም። አሁን የሐምዳን ዳጋሎ ጦር የፕሬዝዳንቱን ቤተ መንግስት ከቧል፣ ሊቆጣጠረው ከጫፍ ደርሷል። የአውሮፕላን ማረፊያን በተለያዩ የሱዳን ከተሞች ላይም ተቆጣጥሯል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአንድ ወር በፊት አንድ ማስጠንቀቂያ ለሱዳን ሰጥተው ነበረም፣ ቡድንም ልከው ነበረም። በማስጠንቀቂያቸውም ሱዳን ከውጭ ሀገራት ጣልቃ ገብነት ፖለቲካዋን እንድትጠብቅ የሚያሳስብ ነበረም። ኢትዮጵያም ይህንን በተደጋጋሚ ለሱዳን አስጠንቅቃለችም። ግብጽ ግን ገብታ የሱዳንን ፖለቲካ እንደሱ ፍትፍት ስታገላብጠው ከርማ አሁን አሰቃቂ ጦርነት ፈንድቷል። አሁን የጀነራል አልቡርሃን ጦር ካርቱምን በጦር ጀቶቹ ከርኗታል። ተዋጊ የሆኑ ኃይሎች የማያጣው ቀንድ ቀጠናውን የመበታትንና የእልቂት አውድማ ሲያደርገው ኖሯል። ሱዳንም እንደ ኢትዮጵያ መከራ ቷት አያውቅም። በ1956 ነጻ አገር የሆነችው ሱዳን ወዲያውኑ ወደ እርስ በርስ ጦርነት ገባችም። ከአንድ ሚሊዮን ዜጎች በላይ የሞቱበትን የአፍሪካን ረጅሙን ጦርነት አካሄደችም። በአፍሪካ መፈንቅለ መንግስትንም ባህሏ ያደረገች ሀገር ሱዳን ነችም። ከረጅሙ የእርስ በርስ ጦርነት በኋላ መገንጠል መፍትሄ ነው አሉና ደቡቦች ተገነጠሉም። ደቡብ ሱዳን የምትባል ራሷን የቻለች ሀገር ተፈበረከችም። ወዲያውኑ ግን በሰሜንና በደቡብ መካከል አዲስ የግጭት አጀንዳ ተተከለም። ሰላም አልመጣም። የዩኤን ወታደር ማዕከላቸው ሰፈረም። ደቡብ ሱዳን ተከፋፈሉና መገዳደል ጀመሩም። በጥቂት ዓመታት ውስጥ ከግማሽ ሚሊዮን በላዩ አለቀም። አሁን ደቡብ ሱዳን ፌልድ ስቴት ናትም፣ የፈረሰች ሀገር ነችም። 48 ብሔር በየጎሳው ታጥቋል። ሰሜኑ ምዕራቡ ላይ ደግሞ ከሩዋንዳው ቀጥሎ ትልቁን ጄኖሳይድ ፈጽሞ ደቡብ ላይ ሌላ ምስራቅ ላይ ሌላ ነጻ አውጪ ተፈጥሮ እየተገዳደለ ወደ ሙሉ ውድመት እያመራ ይገኛል። እስላማዊ የዲሞክራሲ ጥያቄ ጎማ ሲጭስባት የከረመችው ካርቱም ዛሬ የቦምብ ጭስ ከድኗታል። የአፍሪካን ዘጠነኛውን ግዙፍ ጦር የሚመራው ጀኔራሉ የጦር ጀቶች አንስቶባታል። በጣም ደስተኛ ህዝብ የነበራት የአፍሪካ ትልቁ ሀገር የነበረችው ሱዳን አሁን ከተጀመረው ጦርነት መንግስት ከመሆን ይልቅ እንደ ሶማሊያ፣ የመን የመሆን እድሏ ከፍተኛ ነው። የሱዳን የሲቪል ዲሞክራቲክ ፓርቲ
ሁለቱም የሱዳን የሚሊተሪ ኃይሎች ተኩስ እንዲያቆሙ ጠይቆ ነበር። የዓለም ማህበረሰብና የቀጠናው አግራትም ደም መፋሰሱን ለማቆም ድጋፍ እንዲያደርጉም ተማጽኗል። በዳሴ ግድብ ላይ መግለጫ ማውጣት ስራውን ያደረገውና አባላቱ ቀስ በቀስ እየፈረሱ እርሱም ወደ መፍረስ እያዘመም ያለው የአረብ ሊግ አቁሙ ብሏል። ተመድም ተው ብሏል። ግን ሁሉም ጦርነቱን ሽሽት ከሱዳን ሰዎቻቸውን እየወጡ ይገኛሉ። ጦርነቱን በሚፈልጉት መንገድ ለመጨረስ የተዘጋጁት ኃይሎች ደግሞ እየገቡ ነው። ግብጽ ዋናውን የሱዳን ጦር ደግፋ ገብታለችም። አርሴፍ ወይንም የፈጥኖ ደራሹ ሐምዳን ዳጋሎ ጦር ደግሞ አንድ ባተሊየን የግብጽ ኮማንዶን መቆጣጠሩን አስታውቋል። አንድ ባታሊየን እስከ 1000 ወታደሮችን ይዛል። ያም ሆኖ የተቆጣጠረውን አንድ ባታሊየን የግብጽ ጦር ደህንነት አያሳስብ ሲል ለግብጽ መንግስት ነግሮታል። በቪዲዮ ባስደገፈው በዚህ መግለጫው ሱዳን ስትረጋጋ እንሰጣችኋለን ብሏል። ቡድኑም ሴረኛዋ ግብጽ ሱዳን ላይ የጋራ የጦር ጥምር ኃይል ፈጥራ ምሽግ እየቆፈረች ቤዝ እያቋቋመች ሴራ እየጎነጎነች ሱዳን ላይ ሆና ኢትዮጵያን እየወጋች ቆይታለችም። ሊዝ የሱዳንን ሰፊ መሬት እየሰጠቻት ግብጽ የአባይን ወንዝ ጠቅልላም በወረቀት ሰጥታለችም። ሱዳን የመሬት ጥያቄውን እንዳታነሳ፣ ኢትዮጵያ አባይን እንዳታለማ ዘመኗን በሙሉ ትሸርባለችም። አልቡርሃን የራሱ አዛዦችም እየከዱት ፈጥኖ ደራሹን ኃይል እየተቀላቀሉ ነው። ፈጥኖ ደራሹ በርካታ ቁልፍ ቦታዎችንም ተቆጣጥሯል። ሲቪሎች እየሞቱበት የቀጠለው የከተማ ውጊያ የሱዳንን ረመዳን ረብሾታል። የውጭ አገር ዜጎችና ዲፕሎማቶች ከሱዳን እየሸሹ ይገኛሉ። እርስ በርሱ ከሚበላላ አገር ጋር አንዲት ቀን አብሮ ለማደር የሚፈልግ ወዳጅም ጠላትም የለም። ሰላም ሲኖር አብሮ ይበላል፣ ይጠጣል። መገዳደል ሲጀመር ጦርነቱን ትቶ እብስ ይላል። የውጭ አገራት በሱዳን ለሚገኙ ዜጎቻቸው ማስጠንቀቂያ ከመስጠት ዜጎቻቸውን ከሱዳን እስከ ማውጣት እርምጃ ጀምረዋል። ሱዳን በዚሁ ቀጥላ ራሷን ጨርሳ ከነ ሶማሊያ ጋር ከተቀላቀለች ደግሞ ልክ እንደ ሶማሊያ ወዘተ ሁሉ መልሶ የሚያቆማት አይኖርም። የካርቱም ዓለም አቀፍ የአውሮፕላን ማረፊያ በውስጡ ከነበሩ አውሮፕላኖች ጋር ወድመዋል። የሱዳን መንግስታዊ ቴሌቪዥን ስርጭት አቁመዋል። የአልቡርሃን ጦር ካርቱም አጠገብ በሚገኘው የፈጥኖ ደራሽ ካምፕ ላይ የአየር ድብደባ ፈጽመዋል። አልቡርሃን የሚመራው የሱዳን መደበኛ ጦር ፈጥኖ ደራሽ በሚባለው የሱዳን ኃይል ላይ ከባድ ጥቃት እየፈጸመ ይገኛል። እንደ ሱዳን ትሪቡን ዘገባ ከሆነ የካርቱም ዋና አዛዥ ቤዝን ጨምሮ በስድስት ከተሞች ውስጥ የሚገኙ የቡድኑን ማዕከላት የሱዳን ጦር ተቆጣጥረዋል። አልቡርሃን ትልቋን አገሩን ትቶ መሬት ፍለጋ ኢትዮጵያ ድንበር ላይ ሲርመጠመጥ የተዘጋጀለት እሳት ቢያንስ የእሱን ሕይወት ሳይቀጥፍ አይመለስም። በዚህ ዘመን አንዴ ከወደቁ መነሳት የለም። እየተካሄደ ባለው ጦርነት ስፍር ቁጥር የሌላቸው ሲቪሎች ቆስለዋል። በካርቱምና አካባቢዋ በርካቶች እየሞቱ ነው። ነገሩን አስፈሪ ያደረገው እየተዋጉ ያሉት ለከተማ ውጊያ በሰለጠነ የተለየ አይነት ጦር አይደለም። አልቡርሃን ኢትዮጵያ ጦርነት ውስጥ ገበያ የወረረውን መሬት የጦርነት ለቆ እንዲወጣ ማድረጉ አይቀሬ ነው። የአልቡርሃን ኃይል አዲስ የስምሪት ሪፎርም እያደረገ ነው። ከዳር ወደ መሃል ለጦርነትም ኢትዮጵያም ብድር በምድር ነውና ቦታውን ወደነበረበት ግዛቷ መመለስ ትችላለችም። ድጋፏን መስጠት ያለባትም ይህንን ግዛቷን በተለይም አልፋሽቃን እውቅና ለሚሰጣት ኃይል መሆን አለበትም። ፈጥኖ ደራሹ ይህንን ለማስደረግ ስለተስማማ ሆኗል። ኢትዮጵያ አብራው ቆማለች ያስባላትም። በጀነራል ሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል እጅግ ጨካኝ ተዋጊዎች ያሉበት ነው። የኃይል ዳርፉር ላይ በተፈጸመው የዘር ፍጅት ላይ ከፍተኛ ድርሻ የነበረው የጄኖሳይድ ሚሊሻ ነው። ከዚህ እልቂት በኋላ 100 ሺህ አካባቢ ሆኖ ወደ መሃል ሱዳን እየተሳበ ነው። በሁለት ዓመታት ውስጥ ከመደበኛ ጦር ጋር እዋሃዳለሁ ቢልም 10 ዓመት ስለዘገየበት ጦርነት ውስጥ የገባ ነው። ሱዳናዊው ስንት እንደሆነ እንኳን ማወቅ አይቻልም። በአረብ በረሃዎች ፈረሰኛ ተዋጊና አልሞ ተኳሽ የነበሩና ተቀጥረው ሲዋጉ የነበሩት አሁን ፈጥኖ ደራሹ ኃይል ውስጥ ቁጥራቸው ከፍተኛ ነው። በዚህ ጦርነት ፈጥኖ ደራሹ ኃይል አያሸንፍም፣ አልቡርሃንም አያሸንፍም። ቢያሸንፍ እንኳን ሰላም አያመጣም። ሱዳን ውስጥ በደቡብም በምስራቅም ሌሎች የታጠቁ ቡድኖች አሉ። ልክ እንደ የመን ሱዳንን እየተገዳደሉ ያውድሟታል። የሚያሳዝነው የሱዳን ህዝብ ነው፣ የሚጎዳው እርሱ ነው። አበቃን። ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።